ጦርነቱን የቀየሩት AH-64 ገዳይ ሄሊኮፕተርና 22ቱ ድሮኖችም ዋት በኢትዮጵያ ጥምር ኃይሎች ከባድ ምት ሲመታ አየራይል ህዋትና ከርካሪ በመምታት ትልቅ አስተዋጽኦ አድርጓል። አየራይል ህዋትን በገባበት እየገባ ያሳደደው በሜግ ጀት በAH-64 አፓቼ ገዳይ ሄሊኮፕተርና በ22ቱ ድሮኖች እንደሆነ የተለያዩ ድረገጾች ዘግበዋል። ምናዲስ ዛሬ ስለ አፓቼ ሄሊኮፕተርና ስለ 22ቱ ድሮኖች ያገኘችውን መረጃ ያገረን ሚስተር በማያውጣ መልኩ አዘጋይታ ይዛቀርባለችም። በመረጃችን ስለነዚህ የጦር ተዋጊ አውሮፕላኖች አሰራር አጠቃቀም ብቃትና አገልግሎት እንዲሁም ስለ አመራረታቸውና እንዴት ጥቃት እንደሚፈጽሙ እንመለከታለን። በመጀመሪያም ስለ AH-64 አፓቼ ገዳይ ሄሊኮፕተር የያዝነውን መረጃ እናደርሳችሁም። አሜሪካኖቹ ከሚመኩባቸው ተዋጊ ሄሊኮፕተሮች መካከል አንዱና ዝነኛው ነው AH-64 አፓቼ። ለመጀመሪያ ጊዜ የተሰራው ማክዶኔል ዳግላስ በተባለ ኩባንያ ነበር። በርግጥ የኩባንያ የኋላዋላ ለአውሮፓና አቆጣጠር በ1997 በቦይንግ ኩባንያ መጠቅለሉን ልብ ይሏል። ለአውሮፓና አቆጣጠር በ1984 በአሜሪካ አየር ኃይል ውስጥ መሳተፍ ከጀመረ በኋላ ግብጽ፣ ግሪክ፣ ህንድ፣ እስራኤል፣ ሲንጋፖር፣ ኔዘርላንድ፣ ጃፓን፣ ሳውዲ አረቢያ፣ ኳታር፣ የተባበሩት አረብ ኤምሬትስና ዩናይትድ ኪንግደም የሄሊኮፕተሮቹ ፈላጊ ሆነዋል። ቦይንግ ስካውን ድረስ 2200 የሚሆኑ እነዚህን ገዳይ ወታደራዊ ሄሊኮፕተሮች ለአሜሪካ ጦርና ለሌሎች ታጣቂ ኃይሎች አምርቶ ያስረከበ ሲሆን 1200 የሚሆኑት ደግሞ በአሁኑ ሰዓት በዓለም አቀፍ ኃይሎችና በአሜሪካ አየር ኃይል ውስጥ አገልግሎት እየሰጡ ይገኛሉ። ታዲያ ለመጀመሪያ ጊዜ አገልግሎት ላይ የዋለው በአሜሪካ ጦር አማካኝነት ፓናማ ውስጥ ሲሆን ኢራቅን ከኩዌት ለማስወጣት በተደረገው የብርሃው ማዕበል ተልዕኮ ላይም ብቃቱን ያስመሰከረው የሄሊኮፕተር በዓለም ላይ ያልተሳተፈባቸው ተልዕኮዎች ጥቂት ናቸው ይባላል። በርግጥ አፓቼን አስፈሪ ያደረገው ነገር ምንድነው ካለን ሄሊኮፕተሩ ባለ 30 ሚሜ አውቶማቲክ ቦይንግ AM-30 የሚባል መሳሪያ ታጥቋል። በሚገርም ሁኔታ መሳሪያው በደቂቃ ውስጥ 625 ጥይቶችን በመጥፋት ጠላትን ፋታ በማሳጣት አይቀጡ ቅጣት ይቀጣል። ምናልባት ደግሞ ለጥይት አልበገርም የሚል ባለጋራ ከተገኘ ምንም ችግር የለም። አፓቼ ከ8 ኪሎ ሜትር እስከ 12 ኪሎ ሜትር ድረስ ከሰማይ ወደ ምድር እየተምዘገዘጉ ሄደው ማደባየት የሚችሉ ሎንግቦው ሄልፋየር የሚባሉ ሚሳኤሎችን ታጥቋል። ምን ይሄ ብቻ በአየር ላይ ውጊያ ሊፋለመው የሚደፍር ካለም አፓቼ ለአየር ላይ ፍልሚያ በማሰብ ከታጠቃቸው ስቲንገር፣ AIM-9 ሳይድዊንገር፣ ሚስትራል እና ሳይድ አርም በተባሉ ሚሳኤሎች የሚሰጠውን አጸፋ ቆም ብሎ ማሰብ አለበትም። ትርፍና ኪሳራ ሳይሰራ የነን ገዳይ ሄሊኮፕተር መተንኮስ ዋጋ ያስከፍላል። በአጠቃላይ ባለ ሁለት ሞተሩ አፓቼ የወታደራዊ ሄሊኮፕተር ኢንዱስትሪን ወደ ቀጣዩ ደረጃ መጣ ቴክኖሎጂ ነው ተብሎ ተመስክሮለታል። አሁን ተሻሽለው የመጡ የዚህ ሄሊኮፕተር ዝርያዎች ደግሞ እጅግ የረቀቁ ናቸው። ፓይለቱ የሚያጠልቀው ሄልሜት ውስጡ በስክሪን የተለበጠ ነው። ፓይለቱ ማንኛውንም መረጃ እዛው አይኑ ላይ እየተመለከተ የውጊያ ስልቱን እየቀያየረ መፋለም ይችላል። እንደው ይግረማችሁ ሲሉ በደቂቃ 625 ጥይቶች የሚተፋው መሳሪያ ከዚህ ሄልሜት ጋር የተገናኘ ሲሆን የፓይለቱን የአይን እንቅስቃሴ እየተከተለ ጠላቶቹን አፈር ድሜ ማብላት ሁሉ ይቻለዋል። ሌላው የዚህ ሄሊኮፕተር አስገራሚ ብቃቱ ደግሞ ጠላቶቹን ቀድሞ በማግኘት ፓይለቱ የአጸፋ እርምጃ እንዲወስድ ማስጠንቀቁ ነው። ለዚህም ሲባል በተገጠመለት የኢንፍራሬድ እና ሌሎች አነፍናፊዎች አማካኝነት በ31 ማይል ርቀት ውስጥ የሚገኙ 256 ኢላማዎችን የመከታተል ብቃትን ተላብሷል። ወደ ድሮኖቹ ስንወስዳቸው ከሰሞኑ እየወጡ ያሉ ዘገባዎች የኢትዮጵያ መንግስት ከዋት ጋር ከአመት በላይ የዘለቀውን ጦርነት በበላይነት ለመቋጨት 22 የሚሆኑ ድሮኖችን እንደተጠቀመም ያመለክታል። በተለይ እግረኞች ውጊያ ለማድረግ የማይችሉባቸው አሊያም ከባድ ናቸው ተብለው የተለዩ ቦታዎች ላይ ድሮኖቹም አንጀታርስ እርምጃ ወስደዋል። ፓክስ ፎር ፒስ የተባለው ድረገጽ የኤርባስ አዲሱ ባለከፍተኛ ጥራት ሳተላይት በኢትዮጵያ ውስጥ ዊንግሎንግ የተባሉ የቻይና ድሮኖች
ከአዲስ አበባ በስተደቡብ በሚገኘው ሐረር ሜዳ በሚባለው ወታደራዊ አውሮፕላን ማረፊያ ላይ እንደሚገኝ ማረጋገጫ አለኝ ብሏል። አልጀዚራ በበኩሉ ባይራክታር ቲቪ2 የተባለው የቱርኮቹን የውጊያ ድሮን የኢትዮጵያ መንግስት ባሸባሪው ህዋት ላይ ነጥብ ለማስቆጠር እንደተጠቀመው የዘገበ ሲሆን bellingcat.com የተባለው ድረገጽ በበኩሉ ማከላዊ መንግስት ጦርነቱን ለማሸነፍ ድሮኖቹን መጠቀሙን ለማመላከት ሰፊ ዘገባ ሰርቷል። ሮይተርስ ታይምስ በገጹ ላይ እንዳሰፈረው ደግሞ የኢትዮጵያ መንግስት የተጠቀማቸው የድሮን አይነቶች ሁለት ብቻ ሳይሆኑ 3 ናቸው የሚል ዘገባ አስነብቧል። በዋናነት ከጀቶችና ከሄሊኮፕተሮች በተጨማሪ ጥቅም ላይ ውሏል ከተባሉት ድሮኖች መካከል ቀዳሚው ቱርክ ሰራሹ ባይራክታር ቲቪ2 ድሮን ነው። እስከ 40000 ጫማ አሊያም 12200 ሜትር ከፍታ ድረስ በመብረር ኢላማውን በቅጽበት ወደ አመድነት መቀየር የሚችለው ይህ ድሮን እጅግ በጣም ተፈላጊ ነው። የመጀመሪያው የቱርክ ድሮን አንካ በመባል የሚታወቅ ነበር። የመጀመሪያው ቱርክ ሰራሽ ድሮን ከስያሜው ጀምሮ የውጭ አገራትን እቃዎች ነበር የተጠቀመው። ለምሳሌ ስያሜው አንካ የፐርሺያዎች ቃል ነው። ሞተሩ የመነሻና የማረፊያ ሲስተሙ ለማረፍ የሚያስፈልጉት ጥርሶች፣ የበረራ ኮምፒውተር፣ ራዲዮ፣ ማነፍነፊያና ኢላማን ታርጌት ማድረጊያ ፓድ ሁሉ ሳይቀር ሁሉም ከውጭ አግራት የተገኙ ነበሩ። ታዲያ ምንም እንኳን ቱርክ የመጀመሪያውን ድሮን ገጣጥማ ለበረራ ያዘጋጀች ቢሆንም በርካታ የመከስከስ አደጋዎችን ማስተናገዷ አልቀረም። የዋለዋላ ግን ቱርክ ለ10 ዓመታት በዘለቀ ጠንካራ ስራና እየተሻሻለ በመሄድ የኢኮኖሚ እድገት ያለማችን ዝነኛና ምርጥ ድሮኖች አምራችና ወደ ውጭ አግራት በመላክ ተጠቃሽ መሆን ቻለችም። ታዲያ ለዚህ ስኬት ያበቃት የዝነኛው ባይራክታር ቲቪ2 የታጠቀም ድሮን አምራቾች የካሌና ባይካር ጥምረት የወለደው ጠንካራ የግል ድርጅት መሆኑን ልብ ይሏል። በተጨማሪም አሁን ቱርክ ባለም አቀፍ ደረጃ የታጠቁ ስም አልባ በራሪ አካላትን በማምረት ተጽኖ ፈጣሪ የሆነች መጣለችም። ለምሳሌ እስራኤልና ዩናይትድ ኪንግደም ካሏቸው 10 ሪፐር ድሮኖች የበለጠም አቅም ያላቸው 140 የውጊያ ስም አልባ አየር ላይ ተሽከርካሪዎች አሏትም። የቱርኩ የመከላከያ አምራቹ አኪንች የተባለ እጅግ በጣም ውስብስብና ረቂቅ የሆኑትን እስከ 40000 ጫማ አሊያም 12200 ሜትር ከፍታ ድረስ በመብረር ኢላማቸውን በቅጽበት ወደ አመድነት መቀየርና ክሮዝ ሚሳኤሎችን እንዲሁም ከሰማይ ላይ ወደ ምድር መተኮስ የሚችሉ መሳሪያዎችን እንደተሸከሙ ለድፍን 24 ሰዓታት ያለምንም እንከን በሰማይ ላይ መቆየት የሚችሉ ድሮኖችን በማምረት ላይ ይገኛል። ሌላኛው ህዋትን ያሳደደው ድሮን ሙሃጀር 6 የተባለው የኢራን ምርት ነው። ለአውሮፓውያን አቆጣጠር ከ2010 ጀምሮ ኢራን ሷልባ የጦር አውሮፕላኖችን ወይንም ድሮኖችን በገፍ ወደ ማምረት ገብታለች። መጻፍን በሽፋኑ አይቶ መገመት እንደማይቻለው ሁሉ የኢራን ድሮኖችን እንዲሁ ተመልክቶ ቁመናቸውን በማስተዋል ብቻ ቀላል ግምት መስጠት ማምሻውን ከፍ ያለ ዋጋ ያስከፍላል። እነርሱ ሙሃጀር 6 ብለው ይጠሩታል። ዘመናዊና ገዳይ ድሮን ነው። ታዲያ ክንፉ ወደ 10 ሜትር ገደማ ነው። ርዝመቱ ደግሞ 5.67 ሜትር ይደርሳል። የሽንጣም ድሮን የክትትል የማጣራትና የውጊያ ተልኮችን የማከናወን አቅም ያለው ሲሆን በግራና በቀኝ በታጠቃቸው ቀይም የተሰኙ ጋይደድ ሚሳኤሎች አማካኝነት ኢላማውን በከፍተኛ ብቃትና ጥራት በሰከንዶች ውስጥ ወደ ፍርስራሽነት መቀየር ይችላል። ይህ ድሮን በሚገርም ሁኔታ አንድ ጊዜ በሞላው ነዳጅ 965.6 ኪሎ ሜትሮችን የመብረር ብቃት ሲኖረው እስከ 15000 ጫማ ከፍታ ላይ የመውጣት አቅምንም ተላብሷል። ምስጋና ለቆድ አቪዬሽን ይሁንና በሰዓት 200 ኪሎ ሜትር ሲከንፍ 12 ሰዓታትን በተልኮ ውስጥ የመቆየት አስገራሚ ብቃት አለው። የመጨረሻው ዊንግ ሎንግ ቱ ድሮን ነው። ክንፉ 20.5 ሜትር ይረዝማል። ቁመቱ 5.1 ሜትር ሲሆን 11 ሜትር ርዝመት አለው። 1100 ኪሎ ግራም የሚመዝን ነገር ተሸክሞ የመክነፍ ብቃትንም ተላብሷል። ቻይኖቹ ዊንግ ሎንግ ቱ ብለው ይጠሩታል። በአየር ኃይላቸው አሰላለፍ ውስጥ ያካተቱት አግራድ ደግሞ ጨዋታ ቀያሪው እያሉ ያሞካሹታል። በነገራችን ላይ ቻይኖቹ ይህንን ዊንግ ሎንግ ቱ የተሰኘ ድሮን ከመስራታቸው በፊት
እንደ ኢሮፓያን አቆጣጠር በ2015 ዊንግሎንግ የሚባል ሌላ ድሮን ሰርተው ነበር። በኋላ ግን ድሮኑን በማሻሻል የነን አዲሱን ድሮን ይዘው በቃሉ። ድሮኑ የሚፈጽመው ጥቃት አውዳሚና ከኢላማው ዝንፍ የማይል ነው ይባልለታል። ለዚህም እንዲረዳው FT10 FT9 FT7 GB7 GB4 የተባሉ ቦምቦችን የታጠቀ ሲሆን ምናልባትም ከበድ ያለ ጥቃት የመፈጸም ተልኮ ውስጥ እንዲገባ ከታዘዘ ደግሞ የበሰዓት 370 ኪሎ ሜትር የሚከንፈው የቻይኖቹ ድሮን እስከ 480 ኪሎ ግራም የሚመዝኑ BRM-1 AKD-10 BA-7 የተባሉ ሚሳኤሎችን መታጠቁሉ ይችላል። በርግጥ ይላሉ ቻይኖቹ በርግጥ ድሮኑን ለውጊያ አገልግሎት ብቻ እንዲውል አድርገን አልሰራነውም። ይልቁንስ ያደጋ ግምገማ የሜትሮሎጂ ስራዎችና የአከባቢ ጥበቃን ጨምሮ ሌሎች የማህበራዊ ተልኮችን የመፈጸም ብቃት ሁሉ እንዲላበስ አድርገናል። ለዚህ ደግሞ ድሮኖቹን የተጠቀሙት ሰርቢያ፣ ሞሮኮ፣ ሳውዲ አረቢያ፣ ፓኪስታን፣ ሊቢያ፣ ናይጄሪያ፣ ግብጽና የተባበሩት አረብ ኤምሬቶች ምስክር ናቸው ብለው ይጠራሉ።